ወታደርነት የተከበረ ሙያ በመሆኑ በፈቃደኝነት ወደ መከላከያ በመቀላቀላችሁ ኩራት ሊሰማችሁ ይገባል ሲሉ በደብረ ታቦር ከተማ ለዘማች ወጣቶች በተደረገ የሽኝት ስነ ስርዓት ላይ የተገኙት የብሔራዊ ጀግኖች አምባ አማካሪ ብርጋዴር ጀነራል ካሳዬ ጨመዳ ተናገሩ። ወጣቶች የመከላከያ ሰራዊትን በመቀላቀላቸው የሀገራቸውን ሉዓላዊነትና የሕዝባቸውን ደህንነት በማስጠበቅ የአባቶቻቸውን ታሪክ ለመድገም እድል እንደፈጠረላቸው ተናግረዋል። የሚሰጣቸውን ወታደራዊ ስልጠና በአግባቡ በመውሰድም የሀገር አለኝታነታቸውን እንደሚያረጋግጡ የዞኑ ዋና አስተዳዳሪ ቀለመወርቅ ምህረቴ አሳስበዋል። በቅለቶ ሾመ ሀገራችን ኢትዮጵያ ከ3000 ዓመት በላይ ሀገር መንግስት መስርታ ከዓለም ቀዳሚ ታሪክ ካላቸው ሀገራት ተርታ ለመሰለፍ ያበቃት ጀግኖች አባቶቻችንና እናቶቻችን አጥንታቸውን ከስክሰው ደማቸውን አፍስሰው ሉዓላዊነቷን ማስከበር በመቻላቸው ነው። ዛሬም ሀገራችን ጠላቶቿ ከውስጥም ከውጭም ቢበዙም ማህፀነ ለምለምናትና ጥቃቷን የማይወዱ ጀግኖች ልጆቿ የመከላከያ ሰራዊትን እየተቀላቀሉ ይገኛሉ። ተመስገን ተስፋዬና ታድሏል ተስፋዬ ይባላሉ። የላይ ጋይንት ወረዳ ነዋሪ ናቸው። አሸባሪው የተነጎራሪ ኃይል በአካባቢያቸው መጥቶ ለማየትም ለመስማትም የሚቀፍ በደሎችን ሲፈጽም በአይናቸው ተመልክተዋል። በዚህም ስሜታቸው የተነካው ወንድማማቾቹ መከላከያ ሰራዊትን በመቀላቀል ይህን የሽብር ቡድንን ማጥፋትና ቀጣይም የሀገራቸውን ሉዓላዊነት ለማረጋገጥ ወስነው ተመዘገቡ። አሁን የሚሰጣቸውን ስልጠና በአግባቡ ወስደው ተልዕኳቸውን ለመወጣት መዘጋጀታቸውን ተናግረዋል። ውትድርናም አልወድም ነበር በፊት። በዚህ አጋጣሚ ጁንታዎች ከመጡ በኋላ ግን አሰቃቂ ህይወት አድርሰውብናል። ለካ ሰልጥኜ ቢሆን ከመከላከያ ሰራዊት ጎን ሁኜ ቢሆን ሀገሬን አላስደፍርም ነበር፣ እኔም አልዋረድም ነበር፣ እናት አባቴንም ወደ ስደት አልዳርጋቸውም ነበር በማለት አሁን ቆርጬ ተነስቻለሁ ከታናሽ ወንድሜ ጋር። አይ እኔ ሁሉም በቃ ፕሪውኔ ዝግጁ ነኝ፣ ሁሉንም ለመውሰድ በቂ ስልጠና ወስጄ ሀገሬን በታማኝነት ለማገልገል ወደኋላ አልልም። ሌሎች ወጣቶች መከላከያን በመቀላቀል የሀገራቸውን ሉዓላዊነትና የህዝባቸውን ሰላም በማስጠበቅ የአባቶቻችን ታሪክ መድገም እንደሚገባ ምልምል ወታደሮቹ ተናግረዋል። ጀግንነትን ወደፊት ብለን ተነስተን ሁላችንም በቆራጥነት ሀገራችን ማስከበር አለብን። ጀግንነት ማስመዝገብ አለበት። እንደ አባቶቻችን ቅድመ አያቶቻችን በገጀራ ነው ተዋግቷ እናት ሀገራችን ያስረከሙን። ስለዚህ ምንድነው የምለው ወጣቱ ማህበረሰብ ቆምሮ አስቦ እዛ ሲጠጣ ሲያጨስ ሲቅም የሚውለው ወጣት ሀሳቡን በመቀየር ወደዚህ ጆይን እንዲያደርግ ጥሬን አስተላልፋሉ። ሴቶች ለሀገራቸው ተነሳሽነት እኩል ነን በማለት ከወንዶች ከጓደኞቻችን ከወንድሞቻችን ጎን በመሆን እንትን ሰራዊትን ሆነን ሰልጠነን መጠበቅ ሀገራችን ያስፈልጋል ማለት ነው። የሚሰጣቸውን ስልጠና በአግባቡ በመወጣት ተልእኳቸውን በተገቢ መልኩ እንዲወጡም የደቡብ ጎንደር ዞን ዋና አስተዳዳሪ አቶ ቀለመወርቅ ምህረቴ አሳስበዋል። ስለሆነም በማሰልጠኛ ውስጥ የሚሰጣችሁን የትኛውንም ስልጠና በብቃት ለመወጣት ራሳችሁ ማዘጋጀት ይኖርባቸዋል። ይሄን ያደረጋችሁ እንደሆነ ማንም የማይበግራችሁ፣ ተራራው የማይፈትናችሁ፣ ራቡ ጥሙ የማይበግራችሁ ጀግኖች ትሆናላችሁ። በመከላከያ ውስጥ እጅግ ከፍተኛ ድርሻ ይኖራችኋል። በቀጣይ አገራችሁና ህዝባችሁን የምታኮሩ ይሆናል። ወንድሞቻችሁ ከጎናችሁ ነው ያለ ነው። የጀመርነውን የህልውና ዘመቻ ሁላችንም ተረባረበን ዳር ማድረስ ይኖርብናል ያሉት የአማራ ክልል መንገድና ትራንስፖርት ቢሮ ኃላፊ አቶ ደሳለኝ ወዳጄ አባቶቻችን ያደረጉትን ሀገር የመገንባት ታሪክ ልንሰራም ይገባል ብለዋል። የእኛ አያቶች ለሀገር ሉዓላዊነትና ለሀገር አንድነት መስዋዕትነት ሲከፈል ለህዝባችን ክብር ሲባል ራሳቸውን አሳልፈው ሲሰጡ እንጂ አባቶቻችንና እናቶቻችን አያቶቻችን ሀገርን ሲበትኑም ሀገር ሲበተንም ቁመው ሲመለከቱ አላየንም። ይህ ተግባር የባንዳዎቹ የነጁንታ የዘር ችግር ነው። ስለሆነም እኛ ሀገርን ለመበተን ሌት ተቀን የሚደክሙ የታሪክ አተራዎችን ቀብረን ታሪክ ሰሪዎች እንሆናለን እንጂ ሀገር ሲበተን ቁመን አንመለከትም። አሁን ያላችሁን ሙያዊ ፍቅር በተግባር ለማዋል ስልጠናውን በአግባቡ መውሰድ ይገባችኋል ያሉት የብሔራዊ ጀግኖች አምባ አማካሪ ብርጋዴር ጀነራል ካሳዬ ጨመዳም ክቡር ወደ ሆነ ሙያ በመግባታችሁም ኩራት ሊሰማችሁ ይገባል ብለዋል። አሁን ስሜት ነው ያላችሁ፣ ፈቃደኝነት ነው ያላችሁ፣ ነገ ማሰልጠኛ ውስጥ ትገባላችሁ። የአካል ጥንካሬውም የቴክኒክ ትምህርቱንም ስልቱንም ሙያውንም ሁሉንም ነገር እዛ ተምራችሁ ብቃት ይኖራችኋል። እንደ ወታደር ክቡር ሰው የለም። አንተ አትሙት እኔ ለአንተ ልሙት ብሎ የወጣ ሰው ክቡር ነው። ይሄንን ክቡር ዓላማ ውስጥ ነው ዛሬ የተሳተፋችሁት የገባችሁት። ለአማራ ሚዲያ ኮርፖሬሽን በቀለ ተሾመ ከደብረ ታቦር ነው።